Yep, that's me. You're probably wondering how I ended up in this situation. YouTube channel ተከታታዮች እንዴት ናችሁ? ዛሬ ያለሁት ፖላንድ ውስጥ EnergyLandia የሚባል amusement park ነው። እዚህ ውስጥ ነው የምንገባው እንግዲህ ማለት ነው። ከዩሮፕ ሁለተኛ ፈጣኑ roller coaster EnergyLandia ፖላንድ ካኩ ከተማ ላይ ነው ያለው። በሚገርም ሁኔታ በጣም ብዙ ነው roller coasters መጫወቻዎች አሉ። አብዛኛው በጣም ያስፈራል ማለት ነው። አሁን ሌላ ደሞ ማሳያችኋለሁ። ያኛው በጣም ፈጣን ነበር። ይሄኛው ደሞ ሌላ roller coaster. Oh, you guys want to say hi? Hello. How are you? Where are you from? Poland. Oh, you're from here? Yes. You speak good English. That's nice. So, አሁን ደሞ ምንሄደው እነዚህኞቹ attractions ላይ ነው። በጣም the people are friendly here. በጣም ደስ ይላል። የልጆች ደሞ ትናንሽ መጫወቻ እዚህ ጋር አለ። ይሄ ለትልልቅ ሰዎች ላይ ተቀመጠው ማለት ነው። ማለት እዚህ እንዳለ ጥራት ነው የምትሰሙት በየቦታው ማለት ነው። እኛን እንደሆነ ትንሽ ነው ብዙም አስፈራም ብዬ ነበር ግን ይውት የትኛው ስለም ገባው ነው እንዴ? ሁሉም እኮ በጣም የሚያስፈሩ ዘቅዝቋችሁ ነው ረጅም ሰዓት የምትቀመጡ። የትኛውንም ሳልጎብኝ ላይክ ሳልገባበት እንዳልወጣ ነው የምፈራው ነው። ምክንያቱም በጣም ነው የሚያስፈሩ። ቀለል ካልሆን ጀምር ብለን አሁን ደግሞ አነስ ያለ የቀድሙ በጣም ያስፈራል መግባት ከበደኝ። ስለዚህ አነስ ያለ roller coaster አለች ቼክ እናረጋታለን እሷም ማለት ነው። አሁን እዚህኛው roller coaster ላይ ነው የምወጣው። ግን ያጥር ነው ብዙም ረጅም አይደለም። let's see ገብቼ ነበር የወጣሁት አሁን እና ያዞር ይኖራል ግን ኤክስፒሪንሱ በጣም ነው የሚያስፈራ። እዚህኛው ላይ ነበር የነበርኩት በጣም የሚገርም ኤክስፒሪንስ ነበር። አሁን ይሄ ለማሟሟቂያ የሞከርኩት ነው። ከዚህ በኋላ ያለው ደግሞ ሌሎች አሉ በጣም የሚያስፈሩ ከዚህ በላይ ማለት ነው።
እና ሌላ ኖቲስ ያረኩት ነገር አሁን ያለው ሆላንድ ውስጥ ነው ክራኮቭ ከሚባል ከተማ ሌላ ደሞ አንድ ሰዓት መንገድ ተጉዤ ነው እዚህ ያለሁት ማለት ነው እስካሁን ድረስ አንድም ጥቁር ሰው አላየሁም እዚህ ቦታና ተገርሞ ነው የሚያዩኝኛል ስልካችን እናን እዛ ነበር ያስቀመጥነው ካሜራይን ስልኬ እናን እዚህ ላይ ስንወጣ ማንም የሚነካ ነገር የለም በየቦታው እዚህ ሀገር ውስጥ ዋና ቦታ ምናምን ካሜራ በየቦታው አስቀምጬ ስገባ ጭራሽ እና ዲስፕሊናቸው በጣም ደስ ይላል ይሄን ልሞክረው ነው አሁን ትንሽ አስፈራ መሰለኛውን ከዚህ ይወጣል ነው literally እዚህ ስለነበር ቆና ልቤ እንዴት እየመጣ እንደሆነ አሪፍ ኤክስፒሪየንስ ነው አዲስ ነው ነገር መሞከር ፈልግ ነበር ይሄኛውን አንዲ መሞከር ፈልጋለሁ የቀሩትን ግን ፈጣኑ የሚባለው Hyperion ከዩሮፕ ለተኛ ቅድም 80 ኪሎ ሜትር ፐር አወር ነበር 80 miles per hour ነው እና እሱን ደሞ ነውከራለ ግን I feel like I could do anything ከዚህ በኋላ አጭሽ የሌለ ኤነርጂ ነው የሚሰጣችሁ ጌም ስትጫወቱ ደሞ ውሃ ምናምን እርጥበት ከነካችሁ ሙሉ እዚህ ገብታችሁ መድረቅ ትችላላችሁ ሰውነታችሁ እና ሙቀቱ እዚህ የሌለ ነው እንደዚህ አይነት ውሃዎች አሉ በየቦታው ቀዝቀዝ ያረጋጋል ማለት ነው ምክንያቱም ሙቀቱን አትችሉትም በዚህ ሰዓት ይሄን ቪዲዮ ያያችሁ ከሆነ ይሄኛው የፖላንድ የክራኮ ከተማ አንድ ሰዓት ተጉዤ የቀረጽኩ ያለው ቪዲዮ ነው EnergyLandia ውስጥ ሌላ ቪዲዮ ደግሞ የጣሊያን ሲኒያ ከዛ ካታኒያ ከዛ ደግሞ ታውርሚና የሚባል ከተሞች ጎብኝቼ እነሱንም ሼር አድርጌያችኋለሁ ይመቻችሁ ሶ $50 ነው ትኬቱ እዚህ ፓርክ ውስጥ ለመግባት ከዛ አንሊሚትድ ነው ሁሉም የምትሰሩት ነገር ላይ አንሊሚትድ ነው ሰልፍ አለው ትንሽ ሰው ብዙ ስለሆነ ምግብ ምናምን ትንሽ ኤክስፔንሲቭ ነው ከዛ ውጪ አይሂንግ አሪፍ ነው ብዬ አስባለሁ በጣም ብዙ አክቲቪቲዎች ስላሉ እዚህ ውስጥ የምትሰሩት ነገር አርብ ቀን ነው ዛሬ ያለሁት እየቀረጥኩ ያለሁት ቅዳሜና እሁድ በጣም ሙሉ ነው አሁን ራሱ በጣም ብዙ ሰዎች ነው ያሉት ማለት ነው ያውና ሮለር ኮስተር ድጋሚ ያስገረመኝ ያለው ነገር ቦታ ያምራል everything ሁሉም ነገር በጣም አሪፍ ነው ግን ጥቁር ሰው እስካሁን አላየሁም ምንም ለሆነት ዞርኩ like everywhere ዞርኩ እስካሁን ምንም ጥቁር ሰው አላየሁም እ ታያ ለክ ጓደኛዬ እኮ ነው አብረን የመጣነው ይሄኛው ደግሞ water park ነው so ብዙ አክቲቪቲዎች አሉ ልክ እንደ ቅድሙ አይነት amusement park ይሄ ደግሞ በውሃ የሚሰሩ አክቲቪቲዎች ናቸው ማለት ነው አብረን አሳያችኋለሁ እነዚህ በጣም ደስ የሚል ፓርክ ነው ትልቅ ነው እና አሪፍ ነው
ዋተር ፓርኩ ይሄ ነው። በጣም ብዙ አክቲቪቲዎች ነበሩ። ኢንትረስቲንግ ነው። ይሄ ደግሞ ላይክ ሟኛ ነገር ሆኖ ዩስቱን ኬቦች አሉ። እንደዚህ ፋፋቴ ነገር አለ። በጣም ኃይለኛ ነው። ጉልበት አለ። ተመስጦኛል። ስቲል ነው። እንደምታዩት አድሬናሊን ብለክ በጣም ነው ለክ ጉልበት የሚሰማችሁ ማለት ነው። የዛሬ ቪዲዮአችን ከፖላንድ EnergyLandia amusement park ውስጥ ምን ነበር የሰራሁት ያዩዋቸውን ኤክስፒሪንሶች ለማካፈል ሞክሬያለሁ ለእናንተ። ይሄን ይመስል ነበር ቪዲዮ። ከተመቻችሁ ላይክ ኮሜንት አድርጉልኝ። በሌላ የዩሮፕ ቪዲዮስ እንገናኝ። ይመቻችሁ።